ዩኖዋት ታውቃላችሁ፣ ካሜራው የሌለ ፎከስ ሲሆን ፊቴን የሌለ ነው ማየው፣ እና ብዙ አይነት ኮምፕሌክስ ነው ማይበት። ላይክ በጣም ብዙ አይነት ችግሮች ያይበታለሁ ፊቴ። ይሄ ገባ የወጣ ምናምን ነገር ያለው እንዲህ ስትርቁት ይሻላል። አሁን አሪፍ ነው። ሰላም አገሬ ልጆች፣ ኢትስ ዩ ቦይ ናቲ የምትሉት እና ዛሬ ይህን ቪዲዮ እንድሰራ ያደረገኝ እኔ ፌስቡክ እና ዩቲዩብ ለቪዲዮ አፕሎድ ካረኩ ላይ ካሁን በጣም ረጅም ጊዜ ሆኗል እና አሁን ወደ 30 ቪዲዮዎች በአጠቃላይ አፕሎድ አድርጌያለሁ። ልክ ነው። እና በእነዚህ ጊዜያት ውስጥ እኔ ማን እንደሆንኩ ምን እንደሆንኩ የት እንደመጣው ለእናንተ አልነገርኳቸውም እና እኔ ምን እንደሆንኩ ማን እንደሆንኩ በዚህ ቪዲዮ እነግራቸዋለሁ ማለት ነው። ከመጀመሪያው ስንጀምር ላይክ ከቤታችን ጠዋት ቀድሞ በጠዋት የምነሳው ነው። ላይክ ላይክ የጠዋት ነው፣ በጠዋት ነው የምነሳው። እና እሺ ቆይ፣ ካሜራ እዚህ ጋር ምን ያደርጋል? ትላንት ራስ አይደለ እንዴ ራሴን ላስተዋውቃችሁ ምናምን ምናምን ብለህ እዚህ ጋር ካሜራ ይቀመጥ ያልከው? ዋለ ዞሳ ዞሳ ማይ ካልሲ። ያለዚህ ካልሲ ደግሞ ሌላ እንደማለው ታውቃለህ። ምንድን ነው አንተ? ትላንት እስቲ ትላንት ማታ እስቲ ያደረገውን እስቲ አስታውስ። ሁለተኛው ትንሽ ስትሬንጅ ነው ላይክ ብዙ ሰዎች ያደርጉትን፣ ግን እኔ ከራሴ ጋር አወራለሁ። አዎ ላይክ በሚገርም ሁኔታ ላይክ 3 4 ሰው ምናምን ያለ ይመስል ጮክ ብዬ ከራሴ ጋር አወራለሁ። እስቲ አሁን አንተ በዚህ ሰዓት ኮምፒውተር ላይ መቀመጥ ነበረብህ? አጠናለሁ ምናምን ስትላለ አጠናለሁ እኮ ላይክ ዩ ኖ በደስታ መንፈስ ጀምረውና እዚህ ላይክ በኋላ ስታጠና ኢዚ ይሆናል። ቶ የፈለገውን ነገር ያርጋ። አንተ ምን አገባ? አንተ ደግሞ ማንክ? እኔ አንተ እሱ አይደል እንዴ? አዎ ግን እኔ አንተ ቁጥር ሁለት በለው ማለት ነው። የገባኝ ነገር እሱ እኔ አንተ ነኝ ይላል። እኔ አንተ ሁለት ነኝ ትላለች። እኔ ግራ ነው የገባኝ። ሲጀመር እናንተ እኔ ክፍል ውስጥ እንዴት እዚህ ውስጥ ልትገኝ ትችላላችሁ? ሁለት ሌት ላይ እንዴት ጣልቃ እየገባችሁ እንደዚህ አርግ እንዳታዘታርግ ልትሉ ይችላላችሁ። እኔ እኮ ራሴን የማቅ እና ምን መስራት እንደምችል የማቅ ነው። ከማን ጋር ነው የምትጣለው አንተ? ከማንም። የሰዎች ድምፅ አሰማውም እንዲ አንተ አሁን ይሰማል። ሰው አለ እንዴ? ሌላኛው ነገር ደግሞ ከሌሎች ትንሽ ለየት ያደርገኛል የምለው ነገር ቢኖር ላይክ ጣፋጭ ነገር አለው ድም ላይክ ማክዶናልድስ አይስክሪም ቸኮላት ብላ ብላ ኖት ላይክ የአበሻ ፓረንቶች ጣፋጭ ነገር አንበላም ብለው እንደሚበሉት ላይክ አሮን ላይክ ጣፋጭ አትሆ ላይክ አም እንጀራ ላቨር አም ሀበሻ ኤን አይ ላቭ እንጀራ ኤን ሎንግ ሊቭ እንጀራ ብሮ። ሶ ንተወቅናት ይባላለሁ
ኦኬ